ከዱባይ ወደ ኢትዮጵያ ሲገቡ ቺኮች ማለት ምንም ያካክል ግብብት የጫማ ይገዙና ማለት ነው የዱባይ ሴቶች በቃ ጫማና ልብስ ነው የሚታያቸው የዱባይ ሴቶች ማለት መውረድ ያቀታቸዋል ማለት ነው የሳውዲ ሴት ደግሞ ግብብት የሻንጣና ግብብት የመነጽር ተገዛና ድንብር ድንብር ትላለች የቤሩ ሴቶች የትኛውም አጋል የትኛውም ገለዋ ላይ ታቱ አታቱ ማለት በዚህ ይጥሉ በዚህ ይጥሉ ታቱ የቤሩ ሴቶች የኳታር ሴቶች ዝምተኛ ናቸው ጸጥ ብለው ነው የሚሰሩት ማለት ነው የኩዌት ደግሞ ይይዛሉ በአደገኛ ናቸው ብር ላይ ማለት ነው የኩዌት ሴቶች አሁን የቀረው ጆርዳን የጆርዳን ሴቶች ደግሞ ለለለለለለ ስራ ብዛት አለው የጆርዳን እስቲ እንደኔ ታዘባችሁ ላይክ አርጉ ሃይ ሃይ እንዴት ናችሁ ሰላም ነው አላለ እኔ በጣም ደህና ነኝ ክብሩ ይስፋ የሆነ ገጠመኝን እንግራችሁ ትላንትና ተነስቼ ቢሮ ሄድኩ ቢሮ ሲሄድ የሆነ ዘፈን ትዝ አለኝ ጠዋት ሲሄድ ከሳት ና አለኝ ከሳት ሲሄድ ደግሞ ነጋ ላይ ና አለኝ እሱ ለካ እንትን ፈልጎ ነው ቻፓ ፈልጎ ነው እኔ ደግሞ ይሄ ዘፈን ትዝ አለኝና እስቲ ይሄ ዘፈን አና ካለ ቢሮ ባጭሮ በልኩ እኔን እገጠመኝ እንዲህ ነው ታሪኩ ሰኞ ጎዳይ ኖሮኝ ቤር ከቢሮቸው ጸሐፊ ዋለችኝ ስብሰባ ላይ ናቸው ማክሰኞ እንድመለስ ስለቀጠረችኝ ማክሰኞን በመለስ አልገቡም አለችኝ በዞ በንገላታ ተስፋም አልቆረጥኩም እሮብ ለትም ሄጄ አሟቾ አልመጡም ገብያለም ያሚ ሰማሻለ ያኛም ገናና ነው ጉድ ይሰራል አንድ አንድ ቦታ ወገን ተንገላታ ወአንድ አንድ ስፒሮ ያለው በዝሮሮ ሐሙስ ለትም ሄጄ ይገኛለሁ ብዬ አሁን ወጥቶ ተባልኩ እኔው ሰውዬ አንዲ ሰው ሲብላላ ያሳዝናል ብቻ እጅ ላይ አረጀ የኔ ማመልከቻ ሮሮ ጎዳየው ዘንድሮ በሶበኝ ቀጠሮ ወይ ወይ ወዳየ ጉር ነው ዘንድሮ ጉር ነው ሌላ ደግሞ ቲክቶክ መገርም እኮ ነው ዳያችሁት ነው ስለዚህ እውነት ከሆነ እውነት ነው እንደዛ ነገር ነው ሌላኛው ደግሞ የነሱ ምቅኝነት ምቅኞች በዙ በጣም የነሱ ነገር ደግሞ እንስማ አረብ ሀገር ከ107% ሴቶች በጣም ምቀኛ ናቸው። የሰውን ህይወት ማበላሸት የሚፈልጉ፣ አንቺ ከፍ ስትይ አንቺን ዝቅ ማድረግ የሚፈልጉ፣ ህይወትሽን ለመበጥበጥ የሚፈልጉ፣ ጥሩ ስራ ስትጂ ያንን ጥሩ ስራ ላይ እንዳትቀመጪ በጣም በብዙ መጥፎ ነገሮች አንቺን ለማሰነካከል ሆብለው የተነሱ ከ107% አረብ ሀገር ያሉ ሰዎች ናቸው። ማሚ አንቺ ጥሩ ስራ አለሽ? ማሚ አንቺ ጥሩ ህይወት አለሽ አረብ ሀገር ላይ ህይወትሽን ጠብቂ ስራሽን ጠብቂ አላማሽን እንዳትረሺ ስላንቺ መጥፎ ነገር ለሚያወሩ ሰዎች ጆሮ አትስጪ ጊዜ አትስጪ ምክንያቱም እነሱን ትበልጫቸዋለሽ እንዳንቺ መኖር አልቻሉም እንዳንቺ መስራት አልቻሉም አንቺ ጎበዝ ነሽ ጠንካራ ነሽ ስራ መስራት ችለሻል ገንዘብ ሚያስችለሻል ቤተሰቦችን መርዳት ችለሻል እሷ ግን ከአስር ወንድ ጋር ስትዘል ናይት ክለብ ስትል ዛሬ ይህን ልብስ ነው መጋዘው ይንን አልፈልግም ስትል ቤተሰዋ መርዳት አልቻለችም ገንዘብ ሚያዝ አልቻለችም ወርቅ መግዛት አልቻለችም በቃ ባዶ እጇን ነች እንዴት አድርጋ አንቺ ልትወድሽ ትችላለች እንዴት አድርጋ ስላንቺ ጥሩ ነገር ልታወራ ትችላለች ምን ሆነሽ ነው ነቃበይ እያንዳንዱ ካንቺ አጠገብ ያሉ ሰዎች ከመቶ ሰብሰንቶቹ መጥፎ ናቸው ምቀኛ ናቸው ያንቺን ውድቀት ያንቺን ወረታች ማለት የሚፈልጉ ናቸው ግን የዛን ያህል በጣም ጥሩ ሰዎች አሉ ታይወት ቤተሰቦችን እንድትረጂ በቃ በጣም ፑሽ የሚያረጉሽ ሰዎች አሉ እሚንከባከቡሽ የሚያከብሩሽ ሰዎች አሉ አላማሽን እንዳትረሽ የሚያደርጉሽ ሰዎች አሉ
አረብ ሀገር ላይ 100% ሁሉንም ሰው መውደድ አለብሽ ማለት አይደል? 100% ሁሉንም ሰው መውደድ ግዴታ የለብሽ።